ደም ተረባቸው እስጋናም የባህል ገንዘቡ የሆነ አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሆን። ሶስተኛው የአብይ ጾም ሳምንት ምኩራብ ይባላል። ምኩራብ ተብሎ የተሰየመበት ይህንን የአብይ ጾም አብይ እግዚአብሔር ተብሎ የተነገረለት አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ጾመውና በዚህም ጾም ውስጥ ክርስቶስ ምን እንዳደረገ ምን እንደፈጸመ ቅድስት ቤተ ክርስቲያን በእያንዳንዱ ሳምንት ከመጽሐፍ ቅዱስ አውጥታ ስያሜውን ስለሰጠች ሳምንቱ ሶስተኛው የአብይ ጾም ሳምንት ምን ተብሎ ይጠራል? ምኩራብ ይባላል። ምኩራብ አይሁድ በተለያየ ጊዜ ከኢየሩሳሌም ተማርተው ወደ ተለያዩ ሀገሮች ሲወሰዱ ለመጸለይ ያዘጋጁት የሰሩት የሚጸሉት ቤት እግዚአብሔርን የሚለምኑበት ስፍራ ነው። ወደ እስራኤል ሲመለሱ ከስደት ይሄንኑ ምኩራብ ፈረንጆቹ ሲናጎግ ይሉታል በኢየሩሳሌም ምድር የተለመደ አድርገውታል። እና ዛሬ በወንጌሉ ሲነበብ እንደሰማችሁት ምን ብሎ ይጀምራል? ቃሉ መድኃኒታችን ኢየሱስ ክርስቶስ የአይሁድ ፋሲካ ቀርቦ ስለነበረ ወደ ኢየሩሳሌም ወጣ። ምክንያቱም ይሄ ፋሲካ የአይሁድ ፋሲካ የተባለው ከግብፅ የወጡበትን በዓል ስለሚያከብሩ ቀን ክርስቶስ ለፋሲካ በዓል ወደ ኢየሩሳሌም ወጣ። በመጽሐፍ ቅዱስ ውስጥ መድኃኒታችን ኢየሱስ ክርስቶስ በስጋ በተገለጠ ጊዜ የሰው ልጅ ይፈጽማቸው ዘንድ ያዘዛቸውን ነገሮች ሁሉ በዚህ ምድር ላይ ከኃጢአት በስተቀር ፈጽሟል። ከመሆኑም የተነሳ ወደ ቤተ መቅደስ ለመሃን ይወጣል። ሌላ ይቅርታ አያስፈልግም። ዛሬ ሰንበት ነው። በሰንበት እግዚአብሔር መሄድ አለብን ብላችሁ የመጣችሁትን ሁሉ እግዚአብሔር ይባርካችሁ። ክርስቶስም ለፋሲካ በዓል ወደ ኢየሩሳሌም ወጣ። ሰው በሰንበት ተኝቶ ማደር፣ ሰው በበዓላት በቤቱ መቀመጥ የለም። የእግዚአብሔር በዓላት የነፍስን የስጋ የመንፈስን መቀደሻዎች ስለሆኑ ማለት ነው። ወደ ቤተ መቅደስ ሲገባ ምንድን ነው የገጠመው? በቤተ መቅደስም በሬዎች፣ በጎች፣ ርግቦች የሚሸጡትን አገኘ። ቤተ መቅደሱ የፋሲካ በዓል ለማክበር ከመላው ዓለም በተሰበሰቡ ሰዎች ተጨናንቋል። እነዚህ ሰዎች ደግሞ ወደ ቤተ መቅደስ ሲመጡ ለእግዚአብሔር የሚያቀርቡት መስዋዕት አለ። ያንን መስዋዕት የሚሸጡት በቤተ መቅደሱ የሚኖሩ በዘመኑ የነበሩ ሰዎች ነበሩ። እና ክርስቶስ ወደ ቤተ መቅደስ ሲገባ በሬ የሚሸጡ፣ ርግብ የሚሸጡ፣ በግ የሚሸጡ ሰዎችን አገኘ። በቃሉ ጋር ናቸው እግዚአብሔር ልጆች በዛ ዘመን ይሄ ህይወት የፋሲካ በዓል ሊያከብሩ ለነበሩት ሰዎች በግ መሸጥ፣ በሬ መሸጥ፣ ርግብ መሸጥ መስዋዕቱ እሱ ስለነበረ የበዓሉ አከባበር ከመላው ዓለም በተሰበሰቡ ሰዎች ስለሚከበር ሁሉም ሰው ከዓለም ገንዘቡን ይዞ መጥቶ እንስሳውን እዛው ወስዶ እዛ ቤተ መቅደስ ይሰዋል። በብሉይ ኪዳን ይፈስ የነበረው ደም የእንስሳት ደም ስለነበር ለዓለም ክርስቶስ በቤተ መቅደስ ሲገባ ያገኛቸው ሲሸጡ ነው። በሬ ሲሸጡ፣ በግ ሲሸጡ። አሁን እግዚአብሔር ቤተ መቅደሱ ሲያገኘ እንዴት ሆኖ ነው? እግዚአብሔር ስራ አንሷል። እግዚአብሔር አትነግዱ፣ እግዚአብሔር አትማሩ፣ እግዚአብሔር የተለያዩ ተግባራት ላይ አትሳተፉም። ግን የእግዚአብሔር ቤት ውስጥ የሚኖሩ ሰዎች አሉ። ለመሸጥ ብቻ የሚ ቤተ መቅደሱን ለሽያጭ ብቻ የሚጠቀሙ መንፈሳዊነት የሌላቸው እግዚአብሔርን መፍራት የሌላቸው ሰዎች በቤተ መቅደስ ውስጥ ትናንት እንደነበሩ ዛሬም ይኖራሉ። የእግዚአብሔር ልጆችና ቤተ መቅደስ ውስጥ የግል አጀንዳችንን ስንፈጽም እግዚአብሔር እንዳያገኝን እግዚአብሔር ይጠብቀን። ቤተ መቅደስ የሚፈጸመው የማሳብ ነው፣ የማስራት ነው። የእግዚአብሔር ስራ እነዚህ ሻጮች
ለራሳቸው ብቻ ጉዳይ ነበር ለደምጥ ነው። ስለዚህ እግዚአብሔር ዛሬ በዚህ ህይወት ተያያዘ። በሌላ በኩል ቤተመቅደስ የተባለው የእግዚአብሔር ቤተክርስቲያን አንዱ ነው። ሁለት የኛ ሰው በዚህ ዘመን በጣም እየተሸጠ ያለው ሰውነት ነው። ሰው ከመቀሱ ሰው ዋጋው ከመቀነሱ የተነሳ ወጣቶች ታፍነው ይሸጣሉ፣ ህፃናት ታፍነው ይሸጣሉ፣ ወጣት ሴቶች ሰውነታቸውን ይሸጣሉ። የእግዚአብሔር ልጆች እግዚአብሔር መቅደስ ሰውነታችንን ስንሸጥ እንዳያገኘን እግዚአብሔር ይጠብቃል። በጣም አስከፊው ህይወት ሰውነት መቅደስን የእግዚአብሔር ቤተ መቅደስ ገላችንን መሸጥ ለፍቅር ለትርፍ ብሎ ክርስቶስ ወደ ቤተ መቅደስ ሲገባ ሰዎች አገኘ። ምን አለ? በሬዎችን በጎችን ከመቅደስ አወጣቸው። ምን አደረጋቸው? ጅራፍ አዘጋጅቶ በጅራፍ እየገረፈ ከቤተ መቅደስ ውስጥ ቤተ መቅደስ ውስጥ መኖር ያለበት የእግዚአብሔር ቃል እግዚአብሔርን የሚለምኑ ሰዎች እንጂ እንስሶች አልነበሩበት። እነዛ እንስሳት ይሸጡበት የነበረው ስፍራ፣ አህዛቡ ቆሞ ይጸልዩበት የነበረው ስፍራ ነበር። ሰዎችን አባረው እንስሳትን ሞልተውበት ነበር። እነዛ የወቅቱ ነጋዴዎች ማለት ነው። ከቃሉ ጋር ናቸው። ክርስቶስ ምን አለ? ጅራፍ አዘጋጅቶ እነማን ያስወጣ? በሬዎችን በጅራፍ እየገረፈ ምን አለ? በቤተ መቅደስ ውስጥ የእግዚአብሔር ልጆች እንስሳዊ የሆነ ልምምድ መኖር እንስሳዊ አንዳንዴ ቤተ እግዚአብሔር ውስጥ የእግዚአብሔር ቤት እየኖሩ ነገር ግን ከእግዚአብሔር ሰዎች የማይጠበቅ ስራ የሚሰሩ ሰዎች አሉ። ቤተ መቅደስ እንዲደረጋል ቤተክርስቲያን እንዲደረጋል ተብሎ እስኪዘገልን ድረስ ቤተ መቅደስ ውስጥ እንስሳዊ ስራ ሰሩ ሰዎች አንድ ነገር ግን አነሳ። እግዚአብሔር የፈጠረን ሰው አድርጎ ነው ምን አድርጎ ነው በቤተ መቅደሱ የእግዚአብሔር ስራ መሰረ እንደ ሰው ሰው ክቡር ፍጡር ሆኖ አይምሮ እንደሌለው እንስሳ መሆን። በሌላ በኩል በስጋችን ላይ የእንስሳ ስራ ይሰራል። እንስሳ ሰውነቱን እንደሚያደርገው አያውቅም። ሲፈልግ ይወገዋል፣ ሲፈልግ ይዋጨዋል፣ ሲፈልግ ያደመዋል። ምክንያቱም ምን ስለሆነ እንስሳ ሰውነታችን የማ መቅደስ ነው? የማ ቤተ መቅደስ ነው? የእግዚአብሔር ቤተ መቅደስ መያዝ ያለበት በክብር እንጂ አንድ እንስሳ ሰውነቱን ከሚይዘው በታች ጭምር ሰውነታችን ብዙ ሰዎች ይችላል። እግዚአብሔር በቤተ ክርስቲያን እንስሳዊ ስራ የሚሰሩ ሰዎች ካሉ የእግዚአብሔር ልጆች ያስወጣቸዋል። በየተራቸው የገዛ ሰውነታችን ላይ የእንስሳ ስራ የምንሰራ ሰዎች ካለን ነፍሳችንን ከውስጣችን ፈጥሮ መለየት ይችላል አይችላል? ስለዚህ ጅራፍ አንስቶ እንስሶችን እየገረፈ ከመቅደሱ አስወጣ። ገንዘባቸውን አፈሰሰ፣ ገበታቸውን ገለበጠ። ምናቸውን አፈሰሰ? እየሰሩ ያሉት እየተከሉ ያሉት የት ነው? አንዳንድ ሰዎች እኔ ቤተክርስቲያን እየጸለዩ ከብሮ እየመጣ እየቀደሱ እያገለገሉ ሰበካ ባይሆን የሰበኩት ሴቶ እየደቀው እያስቀደሱ በዓል ሲመጣ እየወጣው እየሆነ ግን ለምንድነው ገንዘብ ይሰበሰባል ይሰበሰባል ይመስላል የሚሉ ሰዎች አሉ። የሰማችሁ ነው ችግሩ። በቤተ መቅደስ ውስጥ ስንኖር በሬዎችን በጎችን እንደሚሸጡ ሰዎች ለሽያጭ ብቻ የምንኖር ካለ ገላችንም ላይ እንደዚሁ ሽያጭ የምናከናውኑ ሰዎች ካለን የእግዚአብሔር ገንዘባችን ይሰበሰባል ይመስላል። ነገር ለኛ የሚሆኑ በነገራችን ችግር ለዚህ ነው መጽሐፍ ከኔ ጋር የማይሰበስብ ይበትናል። ገንዘባቸውን አፈሰሰ፣ ገበታቸውንም በደንደላቸውን ምን አደረገ? ገለባበጠ። እግዚአብሔር የተበላሸውን የተገለበጠውን የህይወት ክፍል በምሕረቱ አስተካከለ። ከዚህ በኋላ ምን አለ? የአባቴን ቤት የንግድ ቤት አለ። የምን ቤት? አሁን ይህ ቤተክርስቲያን የማ ቤት ነው? የማ ቤት ነው? የእግዚአብሔር የአባታችን ግልጽ ነው። የማ ቤት ነው? የአባታችን ቤት ነው። የማ ቤት ነው? ሰው የአባቱ ቤት ሲነካ ሲደፈር ሲቆሽሽ ከታገሰ ያ ሰው ቤቱ የአባቴ ቤት ብሎ አይሰማም። ክርስቶስ
የአባቴ ቤት የኔን ቤት የባሌ ወገን የመንፈስ ቅዱስን ቤት የንግድ ቤት አታደርጉት ብሎ በጅራፍ የሚገርፈት በሬዎችን በጎችን አባ በመጽሐፍ ምን ተብሎ ተጽፏል? የቤተ ቅናት ይበላኛል። ምን ይላል? የቤተ ቅናት እግዚአብሔር ወይ ያንተ ቤት ቅናት ይበላኛል፣ ቀጥለኛል፣ ስለ ቤተ ቀናለሁ ተብሎ ተጽፏል በመዝሙረ ዳዊት። እዚህ በመነሳት ክርስቶስ የአባቴን ቤት የቡድን አታፍ ብሎ ስለዚህ አሁንም ሁላችሁም በአንድ ቃል የተሰበሰብንበት መቅደስ የማ ቤት ነው? የአባታችን የማ ቤት ነው? ኃላፊነት አለብን የለብን? ድርሻ አለብን የለብን? አንዳንድ ሰዎች አሉ ቤተ ክርስቲያን እንደምንም ትሆን እኔም አስቀደሴ መጸለይ እንጂ አገባዊ ብሎ የሚሉ ሰዎች፣ እነዚህ ሰዎች እግዚአብሔር እንደ አባታቸው መ እግዚአብሔር አባታቸው ከሆነ የአባታቸው ቤት ውስጥ ስደት ጥፋት ይሰራ ቀንተው ተቆርቆሮ ቆሞ ማለት ያ። በሌላ በኩል ሰውነታችን የእግዚአብሔር የአባታችን ማንም የራሱ ሰውነት ያለ የኔ ገላ የእናንተ ገላ የአባታችን የእግዚአብሔር ገንዘብ ነው እና ይህንን ቤተ መቅደስ አክብረን እንድንኖር ቅዱሳን አምላክ እግዚአብሔር ይርዳ። ክርስቶስ በሬዎችን አባቱ አስወጥቶ በጎችን አስወጥቶ ረግባችሁን ይዛችሁ ውጡ ብሎ ገንዘባቸውን አፍሶ ገበታቸውን ገልብጦ መቅደሱን ሲያጸዳው የአይሁድ አለቆች ፍድነው እንዴ፣ ለመሆኑ ምንድን ነው የምታሳየን ምልክት? ይህንን ለአድረግህ ማረጋገጫ አንተ የምኩራብ አለቃ ነህ፣ የካህናት አለቃ ነህ። ምንድን ነው በዚህ ስልጣን ቤተ መቅደስ ውስጥ ያሉትን እነዚህ ሁሉ በሬዎች ያባረከው፣ ይህን ሁሉ በጎች ያባረከው፣ ይህን ሁሉ ህዝብ ያስወጣው? ለመሆኑ ምንድን ነው ስልጣን? ምንድን ነው ምልክት? ሲታምር አሳየ ባለስልጣን ሆ ክርስቶስ ምን አለ? ይህንን ቤተ መቅደስ አፍርሱት፣ በሶስተኛው ቀን አስነሳዋለሁ በማለት መልስ ይሰጣቸው። ይህን ቤተ መቅደስ አፍርሱት፣ በሶስተኛው ቀን ያደርገዋል። ስለዚህ አይሁድ ምን አሉ? ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በሶስተኛው ቀን ታነሳዋለህ አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍና ኢየሱስ የተናገረው ቃል አመኑ ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። እኔ አምላክ እንደሆ እኔ የቤተ መቅደስ ራስ ነው ማረጋገጫው፣ እናንተ ይህን ቤተ መቅደስ ባጸዳ መልስ አታቆሽታል፣ ባስተምራችሁም አትሰሙኝ፣ እንደውም በመስቀል ላይ ምታደርጉኛላችሁ። ይህን ቤተ መቅደስ እኔ ምታደርጉኛላችሁ? ይህ ቤተ መቅደስ ታፈርሱታላችሁ ማለት ተሰብሩኛላችሁ፣ ተሰብሩ። እናንተ ቤተ መቅደስ ሰውነቴን አፈረስ ነው ገደል ነው ብላችሁ ብትሰብሩኝም በሶስተኛው ቀን ምን አደረገዋለሁ? አስነሳዋለሁ ራሴ። ስለዚህ አንዱ ገረማቸው። ስለ ተሰበሰቡበት መቅደስ ስሏቸው ይህኮ የ16 ዓመት ጉዞ የጠየቀ ግንባታ የፈጀ ነው፣ እንዴት በሶስት ቀን ይህ ቤተ መቅደስ አፍርሰ ተሰራዳ? እሱ ግን የተናገረው ስለ ሰውነቱ ነው። ክርስቶስ ከሁላችንም ኃጢአት በመስቀል ላይ ተሰብሎ ሞቶልናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሶስተኛው ቀን በስልጣኑ ክርስቶስ ላቀላፉት በኩራት ይሆን ዘንድ በሶስተኛው ቀን ከሙታን የተነሳው በራሱ ስልጣን። ይህንን ያደረገ ታላቅ አምላክ ወደ ቤተ መቅደስ ገብቶ ቤተ መቅደስ ያጸዳበትን ቀን በዛሬ ዕለት በኩራት ብለን አስበነው እንውላለን። ከዚህ በመነሳት መጽሐፍ ቅዱሳችን ሲፈጽም ምን አለ? በፋሲካ በዓል በኢየሩሳሌም ሳለ ያደረገውን ብልጭት ባዩ ጊዜ ብዙ ሰዎች አሉ የሰማችሁ ነው ታምሩ። ክርስቶስ በፋሲካ በዓል ታምር አደረገ። ቤተ መቅደስ ምን አደረገ? አስገባ። እዛ በቆየባቸው ጊዜ ብዙ ያልተጠቡ ታምራ ብዙዎች በሱ አንዳንድ ሰዎች አለ በመገለባበት ሰዎች እንዲሰሙ የምንፈልግ ሰዎች አለ። እየሰማችሁ ነው? የእግዚአብሔር ሀሳብ በሰዎች ፊት አይታይ። ክርስቶስ አምላክ ስለሆነ ፈጣሪ ስለሆነ የራሱን አምላካዊ ሕግ ለማስቀመጥ መወሰድ ያለበትን እርምጃውን ወስዶ እውነተኛ ልብ ያላቸው ሰዎች ተከትለው የክርስቶስ ምሕረትና ርኅራኄ ለሁላችን ዳሪ ሆኑ።
በዚህ በቤተ መቅደስ ሁሉ እውነተኛ ሰዎች ያሉ እውነተኛ ሰዎች ይኖራሉ። ምንድን ነው ያለ? ብዙዎችም በእርሱ አመኑ፣ በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰው ማንም ሊመሰክር አያስፈልገው ነበር፣ አይተማመናቸው ነበር። ራሱ ምስ ያለ ማንም ምስክርነት እንዲሰጠው አይፈልግም። ግልጽ ነው። ማንም እንዲያደንቀው፣ ማንም ስሙን እንዲያውቅ ሰው ፈልጓል። እንደ በረዶ ንጹህ እንኳን ብትሆኑ ከመታማት ታመልጣላችሁ? ነገር ግስ ስለዚህ ክርስቶስ ከእነሱ ምስክርነትም አይደለም። እነሱ ሊመሰክሩ ባይመሰክሩ እሱ የባህሪ አምላክ በመሆኑ ዮሐንስ ወንጌል ላይ ሲጽፍ ሁሉንም ሰዎች ያውቃቸው አይተማመናቸው ነበር በማለት እስከ መስቀል ድረስ አሳልፎ የሚሰጡት እንደው በግልጽ ተናግሯል። ስለዚህ ይህ በዓል ክርስቶስ ቤተ መቅደሱን ያጸዳበት ያከበረበት ቀን ነው። እግዚአብሔር ሕይወታችን ያጽዳልን፣ መቅደስ ሰውነታችን ያምርልን። ከኖርን አልቀረ መቅደሱ ነንኖረ አሁን እዚህ መቅደስ ውስጥ እነማን ናቸው? ካህናት አሉ፣ ዲያቆናት አሉ። የኛም ሰውነት ሁሉ ንጹሕ ቢሆን የእግዚአብሔር ልጆች ወደ ሕይወታችን የሚገባው የከበረ ነው የተዋረደ ነው። እግዚአብሔር የቀባው ነው፣ ዓለም የቀባው ነው እግዚአብሔር የቀባው። ስለዚህ ሕይወታችን ውስጥ መቅደስ ገላችን ውስጥ የእግዚአብሔር ሰላም የእግዚአብሔር በረከት እንዲመጣ ሁላችንም መቅደስ ሰውነታችንን እግዚአብሔር ይጠበል ብለን አንጻሪ ብለን መኖር አለብን። በቤተ መቅደሱ ስንኖር በንጽህና በንስሐ በቅድስና ኖር። ቅዱሳን አምላክ እግዚአብሔር ይርዳን። አስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ